የሻኪሶ ወርቅ፣ የበረኢሉ ማዕድን፣ የዳሎል ልዩ ሰልፈር፣ ለአንገት ሐብል፣ ለእግር አልቦና፣ ለጣት ቀለበት መዋቢያና ለተለያየ ጌጣጌጥ የሚያገለግሉ እንደ ኦፓል ያሉ እንዲሁም የብረት ማዕድናትና የተፈጥሮ ጋዝን ኢትዮጵያን በማዕድናት የበለጸገች ለመሆኗ ማሳያ ናቸው። ለጌጣጌጥ፣ ለግንባታው፣ ለኢንዱስትሪው ዘርፎች የሚውሉት ግብአቶችና ሌሎችም የከበሩ የድንጋይ ማዕድናት ባለቤት ናት። ሆኖም ግን ኢትዮጵያ ካሏት የማዕድን ሀብቶች በበቂ ሁኔታ አልተጠቀመችም። ብዙ አፍሪካ ሀገሮችም አንድ እንደ ትልቅ ችግር የነበረው የተፈጥሮ ሀብት አላቸው። ነገር ግን ማዕድን ብንወስድ እሴት ሳይጨመርበት ጥሬ ዕቃ ነበረ ኤክስፖርት ሲያደርጉ የነበረው። ያ ደግሞ የሀገሪቱን ኢኮኖሚ የስራ እድል በመፍጠር የሚፈለገውን ቤኔፊት ከማግኘት አኳያ ትልቅ ክፍተት አለው። ብዙ የኮንስትራክሽን ማቴሪያሎች ከውጭ ነው የሚገቡት። ለዛ ግብአት የሚሆኑ ብዙ ማቴሪያሎች አሉ። ብዙ ምናልባት ወጣ ብላችሁ ስታዩ በኋላ ታዩታላችሁ። በየሳጥኑ ያለውን በማዕድን ሚኒስቴር ላብራቶሪዎች ውስጥ ደግሞ ስታይ የበለጠ ከዚህም የበለጠ ብዙ ሚኔራሎች ሀገሪቷ ሪሶርስ እንዳላት ይታወቃል። እነዛን ከመቀየር ይልቅ ከውጭ የምናገባው ነው የሚበልጠው። እኛ ሀገር ታንታልምን ብንወስድ፣ ኮፐርን ብንወስድ ለምሳሌ የተለያዩ የቶን እቃዎችን ከወሰድን ፕሮሰስ አይደረጉም። ውጭ ሀገር ይላካል፣ ግን ደግሞ ኢንድ ፕሮዳክታቸውን መልሰን ነው እኛ ራሳችን የምንገዛው። ራሳችን ኤክስፕሎር ለምን አናደርግም? አሁን የማዕድን ሚኒስቴር እዚህ ትናንትና ጂኦሎጂካል ሰርቬይ ነበርኩ፣ ላብራቶሪ ነበርኩና ትላልቅ የድሪሊንግ ማሽን 6 የድሪሊንግ ማሽኖች አሉ። ውጭ ዝም ብሎ ዝናብ እያጠባቸው ያሉ ድሪሊንግ ማሽን አለ። ድሪሊንግ ኢኩፕመንቶች አሉ፣ ቢቶቹ አሉ። ትልቅ ስቶር ውስጥ ነው ያሉት። ያንን ሀብት ብትገምችው ክሎዝ ቱ 1 ቢሊዮን ብር የሚደርስ ሀብት ያክል ዝም ብሎ ተዘግቶበት ነው ያለው። ለምንድነው ዝም ብሎ ተዘግቶበት ያለው? ባለሙያ የለንም። በኢትዮጵያ የማዕድን ዘርፍ እድገት ላይ ተጽዕኖ እየፈጠረ ያለውን ችግርና የባለሙያ ክፍተት ለመሙላት ትምህርት ትልቁ መፍትሄ ነው። ይህንንም ለማሳካት የማዕድን ሚኒስቴር ከአዲስ አበባ ዩኒቨርሲቲ ጋር በመተባበር የኢትዮጵያ ማዕድን ልማት ማዕከል አቋቁመው በመስራት ላይ ይገኛሉ። ማዕድንን ለማልማት የማዕድን መረጃ መጀመሪያ ለማከማቸት ያስፈልጋል። የማዕድን መረጃ ያላቸው ሀገራት ናቸው ኢንቨስተሮችን ስቦ ወደ ሀገራቸው ማስገባት የሚችሉትና የማዕድን መረጃ ሊሰበሰብ ከሆነ እውቀት ያስፈልጋል ማለት ነው። ኢትዮጵያ 1.1 ሚሊዮን ስኩዌር ካሬ ኪሎ ሜትር ያላት በጣም ትልቅ ሀገር ናት። የዚህን ሀገር የዚህን ያክል ቆዳ ስፋት ያለውን የጂኦሎጂ ማፕ ወይም የጂኦሎጂ ካርታ ያስፈልገናል። የጂኦፊዚክስ፣ የጂኦኬሚስትሪ እና ያለን የማዕድን ሀብት ጥራትና መጠኑ መታወቅ አለበት። ይሄ ይሰራ ከተባለ በአንድ ኢንስቲትዩት በጂኦሎጂ ኢንስቲትዩት ወይም ከዚህ በፊት ጂኦሎጂ ሰርቬይ በሚባል ደረጃ ሊሰራ አይችልም። ስለዚህ የክልሎች አቅም የራሳቸውን አካባቢያቸውንም ሀብት ጭምር ለይቶ አዋጭነቱንም አጥንቶ ማረጋገጥ እስከሚችሉበት ደረጃ አቅማቸው ሊገነባ ይገባል የሚል ሀሳብ አለ። ኢትዮጵያ የከፍተኛ ትምህርት ተቋማት የአደረጃጀት ለውጥ መደረጉ ለዘርፉ ልማት ትልቅ ፋይዳ እንደሚኖረው ነው እኛ የምንጠብቀው። ለምሳሌ ዩኒቨርሲቲዎች ከዚህ በፊት በነበራቸው አደረጃጀት ለሀገር በቀጥታ ጥቅም ሊሰጡ የሚችሉ ዘርፎች ላይ ብቻ ሳይሆን በጣም ጥቅማቸው ምን እንደሆነ የማይታወቁ ትምህርት ክፍሎች ጭምር ተከፍቶ ነው በብዛት የሚታየው እና አሁን ላይ ያለውን የሀገራችንን የዩኒቨርሲቲዎች አጠቃላይ ሁኔታን በምናይበት ጊዜ መንግስት በጥናት ላይ ተመስርቶ ዩኒቨርሲቲዎች የተለየ ቴሌኮን ይዞ እንዲያሳኩ ነው የሚጠበቀው ማለት ነው። የማዕድን ልማት ማዕከል የተጀመረው የዛሬ ዓመት አካባቢ ነው የተጀመረው። ከዛ በፊት በአዲስ አበባ ዩኒቨርሲቲ እና በማዕድን ሚኒስቴር መካከል ለማዕድን ሚኒስቴር እና ለሴክተሩ የሚያስፈልገውን የሰው ኃይል ማልማት አስፈላጊ መሆኑ ስለታመነበት የጋራ የመግባቢያ ስምምነት ተፈራረሙ። ያንን መነሻ በማድረግ አዲስ አበባ ዩኒቨርሲቲ ማዕከል ማደራጀት እንዳለበት አመነበት። እዛ ማዕከሉ ውስጥ የተለያዩ ኮሌጆች መሳተፍ እንዳለባቸው፣ ምክንያቱም የማዕድን ልማት ውስጥ አንድ ባለሙያ ብቻ አይደለም የሚያስፈልገው። በማዕድን ትምህርት፣ በኬሚስትሪ፣ በኢንጂነሪንግ ከኢንጂነሪንግ ጋር የተለያዩ የመካኒካል ኢንጂነሪንግ፣ ኬሚካል ኢንጂነሪንግ፣ ኤሌክትሪካል ኢንጂነሪንግ፣ ሌሎችም የሲቪል ኢንጂነሪንግ ግብአት ያለበት ፕሮግራም እንዲሆን
ከኢኮኖሚ አንጻር ኢኮኖሚክስ ሐሳብ እንዲኖራቸው እንዲሁም ከኮሌጅ ኦፍ ኢኮኖሚክስ and business college and business college መምህራን አንድ ላይ መጥቶ ፕሮግራሙን እንደ ሚኒስተሩ መስሪያ ቤት ፍላጎት የትምርት ስራተ ትምርት አደረይተው ስልጣና እንዲሰጡ ነው መሰረተ ሐሳቡ። አንድ ፕሮግራም ሲጀመር መጀመሪያ ካሪኩለሙ መዘጋጀት አለበት። የትምርት ስራቱ ያው እዚህ የመጀመሪያ ከፈት ነው የማስተርስ ፕሮግራም ነው። የማስተርስ ፕሮግራሙ ማድን መሰረት በማድረግ እሴት መጨመር በሚለው ይሄን ካሪኩለም ያው ዲዛይን ስናደርግ ዋናነት ኢንተርናሽናል ኤክስፒሪየንሱን ያየ ነው። የተለያዩ ሀገሮች ተሞክሮዎች በማየት እንደዚሁም ከኦሬዲ ከነበረን ከዚህ በፊት ከነበረን ኮላቦሬሽን ማድን ላይ እየሰሩ የነበሩ ውጭ ያሉ ኢትዮጵያን ፕሮፌሰሮችም እንደዚሁም የሌላ ሀገር ዜጋ የሆኑ እነሱ ጋር በመሆን ነው ይሄ አጠቃላይ ኢንተርናሽናል ስታንዳርዱን በተጠበቀ ፕሮግራሙ ምን መሆን አለበት የሚለው ያዘጋጀ ነው። ወደ ሚያዝያ አካባቢ የትምህርት ፕሮግራሙ ካይንድ ኦፍ ልጆቹን ማዘጋጀት ስራ ላይ ለረጅም ጊዜ የቆዩ የሚኒስተር መስሪያ ቤቱ ሰራተኞች ስለሆኑ አንድም የጎደላቸው ኮርሶችን እንደገና ደግሞ የረሱትንም የሚያስታውሱበትን ኮርስ እንዲወስድ ተደርጎ ሬጉላር የሁለተኛ ዲግሪ ፕሮግራማቸውን በማዕድን ምህንድስናና በፔትሮሊየም ምህንድስና ሁለት ፕሮግራሞች እንዲጀመር ተደረገ ማለት ነው። ፊልዱ የሚጠይቀው የተለያየ ኤክስፐርት አለ። በተለያየ ሙያ የሰለጠነ በዛ ላይ የሰራ መሆን አለበት። እሱን እያሟላን ያለ ነው። ከውጭ ሀገር ነው ኢንተርናሽናል ቪዚተርስ ኢንተርናሽናል ዩኒቨርሲቲ ውስጥ እየሰሩ ያሉት። የኛ ሀገርም ዲያስፖራዎችም አሉ። እንደዚሁም የውጭ ሀገር ዜጎች ለተወሰነ ጊዜ መጥተው ኮርሱን ሰጥተውልን እንዲሄዱ እያደረግን ነው። እዚህ ነበረ ምሰራ የኢትዮጵያ ጂኦሎጂካል ሰርቬይ ወይም በአሁኑ የኢትዮጵያ ጂኦሎጂካል ኢንስቲትዩት ላብራቶሪ ውስጥ ነበረ ምሰራው። አሁን አዲስ አበባ ዩኒቨርሲቲ የሚነራል ኢንጂነሪንግ ተማሪ ነኝ። እና እዚህ ስሰራ ያው አይደንቲፊኬሽን ነበረ ምሰራው። ሮክ አይደንቲፊኬሽን ሚነራል አይደንቲፊኬሽኖችን ሰራ ነበረ። አሁን ደግሞ ያው ሚነራል ፕሮሰሲንግ ይበልጥ የሚነራሎችን አይደንቲፋይ ካረግን በኋላ ፕሮሰስ አድርገን ቫልዩአቸውን አድ ለማድረግ ግሬዳቸውን ጨምረን የተሻለ ውጤት ለማግኘት ፕሮሰሲንግ እየተማርኩ እገኛለሁ አሁን ማለት ነው። መካኒካል ኢንት ኦፕሬሽን ላብራቶሪ ነው ምነው ሚነራል ፕሮሰሲንግ። መጀመሪያ ያው ከጂኦሎጂ ምናገኛቸውን ኦር ሳምፕሎች አፈሮች ምን ያህል ማዕድን አላቸው እንዴት አድርገን ለያቸዋለን የሚለውን ለማወቅ የመጀመሪያ ያው ማዕድን ፕሮሰሲንግ ላይ ምናያቸው እቃዎች ናቸው። እዚህ ጋር በስሞል ስኬል ለምሳሌ አሁን ክራሸር ነው ጂኦ ክራሸር። ይሄን እንግዲህ ምናልባት ኢንዱስትሪ ላይ በላር ትልቁ ነው ምናልባት ከዚህም ቤት በላይ ሆኖ ልናገኘው እንችላለን። ስለዚህ ያው ማዕድኑ እዚህ በተወሰነ በሚፈለገው ሳይዝ መፈጨት አለበት። ያው ክራሽንግ ነው ምንለው ኮምፕሊትሊ መፍጨት አይደለም በተወሰነ በሚፈለገው ሳይዝ ክራሽ የሚያደርጉበት ነው። ማዕድኑ ከተፈጨ በኋላ ያው የማዕድኑን እዚህ ጋር ምናያቸው በተለያየ ሳይዝ ክላሲፋይ የምናደርግበት ነው ሲቭ አናሊሲስ ይባላል። ያው ይሄም በኋላ ሰፓሬት ከማረጋቸው በፊት በተለያየ ሳይዝ የተፈጨውን ማዕድን የሚለይበት ማለት ነው። ይሄ ለምሳሌ ፍሎቴሽን ይባላል። ፍሎቴሽን ሴል እንለዋለን። ፍሎቴሽን ሴል ለምሳሌ የወርቅ አፈር ሊሆን ይችላል። የወርቅ አፈሩን ለምሳሌ ከቆሻሻው ለመለየት ይሄን ፍሎቴሽን ሴል መጠቀም እንችላለን። አፈሩን እዚህ ጋር አስቀምጠን የማሽኑ አለ የሚፈልጉትን ኢንግሪዲየንቶች እዚህ ጋር ጨምረን ሚክስ እናደርግና ያው ቆሻሻና ወርቁን
መለየት የሚያስችለን ነው። ይሄንን ተማሪዎች ይሰሩበታል። በአዲስ አበባ ዩኒቨርሲቲ ውስጥ የሚሰጠው የማዕድን ዘርፍ የትምህርት ፕሮግራም ለሀገራችን የማዕድን ዘርፍ ጥናትና ምርምሮች እንዲሰሩ ከማድረግ ጀምሮ ለዘርፉ እድገት ትልቅ አስተዋጽኦ ማበርከት ይችላል። በጣም ጥቅም አለው። ምክንያቱም ያው ፕሮሰስ ይባል መጀመሪያ ከአይደንቲፊኬሽን ነው የምንለየው። ከአሁን አይደንቲፊኬሽን አወቅሽ ማለት ሚኔራሎችን ለይተሽ ራስሽ በራስሽ መለየት ትችያለሽ ማለት። ሚኔራሎችን ከለየን በኋላ በተለያዩ ሜቶዶች ነው የምንለየው፣ በማይክሮስኮፕ በስካኒንግ ማይክሮስኮፕ ኤክስአርዲ ኤክስአርኤፍ እንሰውን ብዙ ናቸው። በዛ ሜተድ ከለየን በኋላ ሚኔራሉ ብቻውን ስለማይገኝ በኔቸር ሰፓሬት ማድረግ ያስፈልጋል። ስለዚህ ያንን ሰፓሬት ለማድረግ ደግሞ ሚኔራል ፕሮሰሲንግ ኢንጂነሪንግ መማሩ በጣም አስፈላጊ ነው ማለት ነው። የሚቀጥለው ሁለት ሴሚስተር በትምህርት ላይ ያሉት ተማሪዎች ሪሰርች ይሰራሉ፣ ፕሮጀክቶች ይሰራሉ። መጀመሪያ በፕሮጀክቶች ነው የሚጀምሩት። ያለው ሪሶርስ አቅማችን ምን ይመስላል? ችግሩ ምን አይነት ችግር ነው ያለው? ያ ችግር እንዴት መፈታት ይችላል የሚለውን ከሌሎች ሀገሮች ልምድ በመነሳት የመፍትሄ ሀሳቦች ማቅረብ፣ በሁለተኛ ደረጃ ደግሞ አዳዲስ ነገሮችን መስራት ላይ ይሆናል ማለት ነው። እነዚህን ያሉንን ሪሶርሶች በእኛ ሀገር ሁኔታ እንዴት ማልማት ይቻላል? ምን አይነት ቴክኖሎጂ ሀገር በቀል ቴክኖሎጂ ማብቀል ካስፈለገ እነዛም ወይንም ማበልጸግም ካስፈለገ እነዛ ላይ ሪሰርች ይሰራሉ ማለት ነው። ያው እንደ ሌሎች ሀገሮችም እኛ ኮሎናይዝድ አልሆንም። ስለዚህ ስቲል የተፈጥሮ ሀብቱ አልተነካም ነው ብለን የምናስበው። እሱን ግን ስናወጣ አላቂ ነገር ስለሆነ በአግባቡ የሚፈለገውን ጥቅም ማግኘት አለብን። ስለዚህ እሴት እንዴት ነው የሚጨመረው የሚለውን የሚማሩበት ነው። የተለያዩ ማዕድናት አሉን እኛ ሀገር፣ ኢቨን ኤክስፖርት እያደረግናቸው ያሉ አሉ። ለምሳሌ ወርቅን ሊሆን ይችላል፣ ታንታለም ሊሆን ይችላል። ግን እስከዛሬ ስናደርግ የነበረው እሴት ሳንጨምር ስለነበረ እነዚህ ነገሮች እሴት ምንጨምርባቸው ቫሊዩአቸውን ከፍ ስለምናደርግ እንደ ሀገር እንዳጠቃላይ ተጠቃሚ እንሆናለን። ተጨማሪ ኢንዱስትሪዎችን ማቋቋም ያስችለናል፣ ብዙ የስራ እድል ይፈጥርልናል። እና እነዚህን ነገሮች እነዛ ቴክኖሎጂዎች ዓለም ላይ ያሉት ቴክኖሎጂዎች ምን ይመስላሉ? ኢቨን ለምሳሌ የወርቅን ብንወስድ አሁን ወርቅ እያጣሩ ያሉት በባህላዊ መንገድ ነው። ዘመናዊ መንገድ ምን ይመስላል የሚለውን ያው በላብራቶሪ እዚህ ይማሩታል። ይህንን ወስደው ወደ ፊልድም ወስደው ወርቅ ላይ ለሚሰሩ ሰዎች ስልጠና የመስጠት እነሱን የማማከር ነው ኤክስፔክት የምናደርገው ተማሪዎቻችን ከዚህ ግራጁዌት ሲያደርጉ። ታንታለም ብንወስድ ታንታለም ስንሸጥ ሚኔራል በተፈጥሮ በጣም ብዙ ነው። አንድ ሚኔራል ብቻውን አይገኝም፣ በጣም ብዙ ስለሆነ ፕሮሰስ ስታደርጊ እዚህ ምን አለ እዚህ ምን አለ የተለያዩ ሚኔራሎችን ሰፓሬት ታደርጊ ታውቂያለሽ ምን እንዳለው ማለት ነው። ግን አሁን እኛ ምንድን ነበር እስከ ዛሬ እንዳለ በቶን የሆነ ቦታ እንሸጠዋለን ማለት ነው። ዝም ብሎ ፕሮሰስ ሳይደረግ እንሸጠዋለን። ግን ባይ ፕሮዳክት አለ የራሱ ሌላ ሚኔራሎች አብረው ስለሚኖሩ የነዚያን ዋጋ አናቅም ነበረኛ። ደግሞ ስንሸጥም እንዴት ነበረ? በግምት ነበር። ይሄን ያህል ቶን ለምሳሌ ከቶን 3% 4% አለው ብለን እንሸጣለን። ግን ኤግዛክትሊ ፕሮሰስ ሲደረግ አንደኛ ቫሊዩ ይጨምራል 20-30% ፐርቶን ይሆነ በቶን ማለት ነው። እና ይሄ ፕሮሰስ መኖሩ አንደኛ ምን ያክል ሚኔራሎች እዛ ውስጥ እንዳሉ እናውቃለን። ሚኔራሎቹን አይደንቲፋይ እናደርጋለን፣ ተጓዳኝ ሚኔራሎቹን እናውቃለን። ለምሳሌ ታንታለም ብቻ ካለ እዛ ውስጥ ኒዮቢየም ሊኖር ይችላል፣ ሌሎች ሚኔራሎችም ቲታኒየም ሊኖር ይችላል። እነዚያንም እግረ መንገዳችን ፕሮሰስ እናደርግ እናወጣለን፣ እናገኛቸዋለን ማለት ነው። ፐርሰንታቸውንም ኤግዛክትሊ ከስተዛሬው የተሻለ ስለምናውቃቸው እንደ ሀገር ደረጃ ሚኔራል ፕሮሰሲንግ መማሩ በጣም አስፈላጊ ይመስላል። አዲስ አበባ ዩኒቨርሲቲ በአሁኑ እያስተማረ ያለው በሚኔራል ፕሮሰሲንግ ስፔሻሊ ሚኔራል ፕሮሰሲንግ እየተማሩ ያሉ ልጆች ለዚህ ዘርፍ በጣም ጠቃሚ ነው ብዬ አምናለሁ። አንደኛ ድሮ ፕሮሰሲንግ ላይ ብዙም ትኩረት አልነበረም። ያንን ማዕከል ያደረገ ትምህርት መከፈቱ በጣም ጥሩ ነው። ቫሊዩ አድ ማድረግ ስለሆነ ማዕድኖች እንደዚሁ ከማይኒንግ ኤሪያ እንዲሁም በቶን ውጪ ከሚላኩ እዚሁ እኛ ሀገር ፕሮሰስ ቢደረጉ ጥቅማቸው ጥሩ ነው። ቴክኖሎጂያቸውም ለሀገር ይረዳል።
ስለዚህ አዲስ አበባ ዩኒቨርሲቲ ያ የሚነራል ፕሮሰሲንግ መከፈቱ በጣም ጠቃሚና ሊበረታታ የሚገባ ነው። ትልቁ ብዙን ጊዜ እንግዲህ ቀስ በቀስ ወደዛ እንራመዳለን የሚል እምነት አለኝ። ኤክስፕሎር ለማድረግ ብዙ ጊዜ ከውጪ ነው የሚመጡት። ድሪሊንግ ማሽኖቻቸውን አንቀሳቅሰው ከውጪ ይመጣሉ። ያለውን ሪሶርስ ይገምታሉ። ከዛ በኋላ የራሳቸውን ግምት ነው የሚሰጡት። አባሽ ባለሙያ ካለሽ ግን ግምቱ በስርዓት መገመቱን ያለሽን የሀብት መጠን እንኳን ከውጪ የሚመጣው ኢንቨስተር ባለሽ መጠን ሳይሆን አንቺም ራስሽ ግምትሽን አውቀሽ ለመደራደርም እድል ይፈጥራል። ካቱም ያንን ኮንሰሽን ስትሰጪም ሀብቴ ያለኝ ሀብት ይሄ ነው፣ ስለዚህ ይሄን አክል ሮያሊቲ ነው እንፈልገው ብለሽም ለመነጋገር ትችያለሽ። ግን የሰው ኃይል ከሌለሽ ለድርድር ራሱ አይመችም። የማዕድን ሀብት ቢኖርሽ፣ የከሰል ሀብት ቢኖርሽ፣ ለሌሎች የኮንስትራክሽን ግብአት የሚገቡ ሀብት ቢኖርሽ፣ የብረት ሀብት ቢኖርሽ፣ እነሱ በገመቱልሽ መጠን ነው። ባለሙያ ሲኖርሽ ግን በስርዓት ያለሽን የሀብት መጠን በከርሰ ምድር ያለውን የሀብት መጠን ለዛ ኢንቨስተር በምሰጭበት ጊዜ እንደ መንግስት እንደ ሀገር ከዛ ማግኘት ያለብሽንም በስርዓት ለመደራደርም ከዛ አንጻር የሰው ሀብትን ማልማት ይጠቅማል። እንግዲህ የመጀመሪያ ግራጁዌትስ የምንላቸውን ኔክስት ይር ኤክስፔክት እናደርጋለን። ወደ አጠቃላይ 50 ናቸው። በማዕድን ወደ 36 ተማሪዎች አሉ። እንግዲህ እነዚህ ተማሪዎች በሀገራችን የመጀመሪያ ነው የሚሆኑት በማዕድን ምህንድስና በሚነለው ሚነራል ኢንጂነሪንግ እንለዋለን። ስለዚህ እነሱ አሁን ለምሳሌ አንድ ካምፓኒ እስከዛሬ ማይል ላይ የተሰማራ ጥሬ ዕቃ እየሸጠ የነበረ ካምፓኒ ከሆነ እሱን ለምሳሌ እሱን ካምፓኒ በማማከር ይሄ ካምፓኒ የግልም ሊሆን ይችላል የመንግስትም ሊሆን ይችላል እንዴት እሴት ጨምሮ መላክ ይችላል የሚለውን ነገር ቴክኖሎጂ መረጣ ላይ አጠቃላይ ፕላንቱ ምን አይነት መሆን አለበት ምን አይነት እቃዎች ያስፈልጉታል የሚለውን ለዛ የሚሆን የሰው ኃይል ለዛ የሚሆን ኤክስፐርት ያስፈልጋል። እነሱን ነው አሁን የሚሰሩልንና አይ ቲንክ ከሚቀጥለው አመት ጀምሮ እነዚህን ነገሮች እናያለን ብዬ አስባለሁ። ለምሳሌ እኛ እየተማርን ያለው በላብራቶሪ ስኬል ተነስተው እስከ ፕላንት ስኬል ድረስ ስለሆነ ቢያንስ ማሽኖችን ቀርበን ታንጅብሊ ብንሰራባቸውና ከቲዮሬቲካሊ በተጨማሪ እነሱን ብንሰራባቸው ስንወጣ በጣም ቀላልም ይሆንልናል፣ በጣም ይገባናል ማለት ነው። ላብራቶሪዎቹ አሁን ኦልሬዲ በፊትም የተወሰኑ መነሻ የሚሆኑ ላብራቶሪዎች ነበሩ እዚህ ጋር የምናያቸው ማለት ነው። ግን በቀጣይ ከማዕድን ሚኒስቴርና እንደዚሁም በዚህ ሴክተር እየሰሩ ካሉ የግል ካምፓኒዎችም ጋር እነሱም ጋር በመተባበር ነው ሞር የላብራቶሪውን ስራ ያሰብ ነው። ለኢንተርንሺፕ ኢንፋክት ከሌለ ከአንዳንድ ዩኒቨርሲቲ ይመጣሉ። በጂኦሎጂ የሚማሩ ከተለያዩ ዩኒቨርሲቲ ኢንተርንሺፕ መጥተው ተማሪዎች ትሬኒንግ ይወስዳሉ። በተጨማሪም አዲስ አበባ ዩኒቨርሲቲ አሁን በቅርቡ የከፈተው ሚነራል ፕሮሰሲንግ ቫሊው አድ ስለሆነ ፐርፐዙ ከተማሪዎቻቸው ጋር በትብብር መስራት ይቻላል። ምክንያቱም ይሄ የምርምር ማዕከል ስለሆነ ለሪሰርችም ለሌላ ለሚፈልጉበት ሌላ ፐርፐዝም ካለ ከምርምር ማዕከሉ ጋር አብሮ ሆነው መስራት ይቻላል። ጥሩ ነው ለነሱ ሞር ኦፍ ያለባቸው ጋፕ ፕራክቲካል ሆኖ ስላየን ፕራክቲካሉን እዚህ መጥተው ሶልቭ ያደርጋሉ ያውቃሉ። እኛም ደግሞ በሚነራል ፕሮሰሲንግ ያለብንን ጋፕ እነሱ ይሞሉልናል ማለት ነው። ለዘርፉ የፍለጋ ዘር ምዕራፍ አለው። ለፍለጋ ምዕራፍ የሚያስፈልጉት ትምህርት አይነቶች አሉ። ከፍለጋ ምዕራፍ በኋላ ደግሞ የተለያዩ ዘርፎች ዲሲፕሊኖችን ይጠይቃል። የማይኒንግ ኢንጂነሪንግ፣ የፔትሮሊየም ኢንጂነሪንግ እና የፔትሮኬሚካልስ ጋር ተያይዞ ያሉ በጣም ዘርፈ ብዙ የኢኮኖሚክስ እውቀት ይጠይቃል። ምክንያቱም ሀብት ነው እና በሀብት ላይ ስለሆነ አጠቃላይ ውሳኔዎች ሊመጡ የሚችሉት
የበቃ የሰው ኃይል ይፈልጋል ማለት ነው። በማዕድን ሚኒስቴር ትልቅ ስራ የሚሰራው ማዕድኖች መለየት ስለሆነ ያንን ለመለየት ጂኦኬሚካል ኤክስፐርቶች ያስፈልጉታል። ያንን የሰው ኃይል በዛ ዘርፍ ለማልማት በተለይ አሁን ጂኦሎጂካል ሰርቬ ላብራቶሪ ብታይ ብዙ የላብራቶሪ ፋሲሊቲ አላቸው። እነዛን እዛ ላይ ተሰማርተው የተሻለ ስራ አናሊሲሱን መስራት፣ ሁለተኛ ደግሞ መሳራዎቹን በስርዓት ማስተዳደርም ራሱን የቻለ ሙያ ስለሚጠይቅ እዛ ላይ ሰው ኃይል ለማሰልጠን፣ ሶስተኛ የካሪኩለም ዝግጅት ላይ ያለንበት ሁኔታ ነው ያለው። በማዕድን ዘርፉ የሚሰጠው የከፍተኛ ትምህርት አቅርቦት ከአዲስ አበባ ዩኒቨርሲቲ በተጨማሪ ሌሎች ዩኒቨርሲቲዎች እንዲሁም በዘርፉ ላይ የተሰማሩ የግል ተቋማት ማሳተፉ ለዘርፉ እድገት ትልቅ አስተዋጽኦ ይኖረዋል። የአዲስ አበባ ዩኒቨርሲቲ እኛ እንደ ሚኒስትሪ የጀመርነው ብቻ ሳይሆን ከትምህርት ሚኒስቴር ጋር በጋራ አሁን እየተንቀሳቀስን ያለ ነው። እነዚህ አፕላይድ ዩኒቨርሲቲዎች የማዕድንን እንደ ልቀት ማዕከል አድርገው የሚወስዱ ሰመራን፣ ወለጋ ዩኒቨርሲቲን፣ አሶሳ ለምሳሌ ቅድም የማርብል ሀብት አለን። በጣም የሚገርም የማዕድን ሀብት የማርብል ሀብት ነው ያለን። ማርብል ብቻ አይደለም፣ በቤንሻንጉል ጉሙዝ አፈሩ አብዛኛው ማዕድን ነው ማለት ይቻላል። ስለዚህ የአሶሳ ዩኒቨርሲቲ የአንዱ የልቀት ማዕከል ማዕድን ዘርፍ ነው። ስለዚህ ያ ዩኒቨርሲቲ የቤንሻንጉል ጉሙዝ ላይ ያለውን የማዕድን ሀብት ከፍለጋ ጀምሮ እስከ አዋጭነት ጥናት ጭምር ተማሪዎችን በመስራት በምርምርም ጭምር ኢንዱስትሪዎችን በማገዝ እንዲሄድ ነው የሚጠበቀው። ስለዚህ በተመሳሳይ ጅጅጋ ዩኒቨርሲቲም ሶማሌ ክልል ላይ ካለን የተፈጥሮ ሀብት ማዕድን ሀብት አንጻር እና ሌሎችም እነዚህ የልቀት ማዕከል ሆኖ እንዲወጡ የተለዩ ዩኒቨርሲቲዎች ዘርፉ የሚፈልገውን የእውቀት የሰው ኃይል ከማቅረብ አንጻር፣ የምርምር ድጋፍ ከማድረግም አንጻር እንደ ሚኒስቴር መስሪያ ቤት በጋራ ተቀናይተን የምንሰራበትን ስርዓት ከትምህርት ሚኒስቴር ጋር ጀምረናል። ይሄ አጠቃላይ በዘርፉ የሚፈለገውን የሰው ኃይል ከማቅረብ አንጻር ትልቅ ፋይዳ ይኖረዋል ብለን ነው የምናስብ። ኋላ ላይ ደግሞ ትልልቅ ነገሮችን አሁን ስለ ኮንስትራክሽን ማቴሪያል ልናወራ እንችላለን። ሌሎች ደግሞ ለኢነርጂ ልማት የሚወሉ ማዕድኖች አሉ፣ እነሱም ማውጣት ሊሆን ይችላል። ዋይ ኖት ፎቶቮልታይክ ሴሎችን ለምንድነው ሀገር ውስጥ ማናመርተው? ለዛ ግብአት የሆኑ ንጥረ ነገሮች አሉ እና እንደ በስትራቴጂ ተነድፎ ከትንሹ ከቀላሉ ብዙ ውስብስብ እውቀት ከማይፈልገው ውስብስብ እውቀትና ቴክኖሎጂ ወደሚፈልገው መሄድ የምንችልበት ነገር ላይ ማዕድን ሚኒስቴርም መንግስትም ዩኒቨርሲቲም ማሰብ አለባቸው ብዬ አስባለሁ። ሌላውም የግሉ ማህበረሰብም ለመልማት የሚፈልግ ከሆነ የሰው ኃይል ማልማት አለበት። በዚህ ዘመን እውቀት መሰረታዊ ግብዓት ነው ለልማት፣ በተለይ በ21ኛው ሴንቸሪ እውቀትን መሰረት ያደረጉ ቴክኖሎጂዎች ናቸው እየለሙ ያሉት እና እነሱም የራሳቸው ጥረት ማድረግ አለባቸው፣ መንግስትም ብቻ መጠበቅ አለባቸው ብዬ አላምንም። ስለዚህ የየራሳቸው ኢንቨስትመንት የሰው ኃይላቸውን ማጠናከር ከመንግስት ጋር በፓርትነር ለመስራት ራሳቸውን ማዘጋጀት አለባቸው ብዬ አምናለሁ። በተረፈ እኛም ምንችለውን ጥረት እናደርጋለን። ማህበረሰቡም አስፈላጊውን ድጋፍ ለማዕከሉ እንዲያደርግ በዚህ አጋጣሚ ጥሪ ማቅረብ እፈልጋለሁ።